እርግጠኛኔ አብይን አልፈራውም እንዴ ይታገሉት ነበር ይታገሉአሉ ማለት አከብሩአሉ ጠቅላይ ሚኒስቴሬ ነው መሬ ነው የኢትዮጵያ መሬ ነው አክሴፕት አደርጋለሁ ከዛው እጭ ግን ደሌላው እንድትተሽቆጥ ወጪ ፈርቼ ምንድነው ሌላው ግማሹ ይፈራው ስለሰረቀ ነው ተው የሰረቀ ነው ምንናገር ከሆነ ያቺ የሰረቀ መረጃው ጣላታል ይፈራል እኔ ግን አልፈራም እንኳንም አልጠራኝ አላሉ እንኳንም አልተጠራውም አላሉ አንዱ እንግዲህ ጦርነት ውስጥ ያልገባው ስላልተጠራው ነው ስላልኝ ነው ግን ተጨማሪ አሁን ላይ ሲያዩት ኦኬ እንኳን ቀረው አላሉ አንድ ብሔር እንደ ብሔር ፎከስ አድርጎ ላጥፋ የሚል ነገር አሁን እኮ ትግራይ ላይ ያለው ነገር አይተነዋል አሁን ደግሞ ወደ አማራ ሄዳል ቆይት ብሎ ደግሞ ወደ ትግራይ ሊመለስ እንደሚችል ነው ገምታለሁ ምክንያቱም የአማራ አካባቢ ካረጋጋና በፈለ ኮንትሮል ካደረገ በኋላ ወደ ትግራይና መልቀም ይጀምራል በየቤቱ እኔ እነቴ ነው ተስፋ አድርጌ ነበር መከላከያ ጠራኛል አበባው ባጫ ጀነራል ባጫ ጀነራል አበባው ሲወጡ እኔ አብሬ ሁለተኛ ዙር ተቀናሽ ነበርኩ እነሱም ተቀንሷል እንዲያም እኔ ሲወጣ ተቃውሜ ከስቼ ማትሮርጬ ነው እንደነሱ ዝም ብያል ወጣው እነሱ ሲወጡ ዝም ነው ያሉት ዝም ብለው ሚሊዮናቸውን ተሸክመው ጀነራል አበባው አከብረዋለሁ ግን ሲወጣ ምንም አላለም ብልጽግና ያለው ሌባ ጸረ ህዝብ አንዱን ህዝብ ካንዱን ህዝብ የሚያባላ ማገለግል የተለጠፈውን ያስወግዱ በቃ ትክክለኛ ኢትዮጵያዊ ወደ ዲሞክራሲ ስርዓት የሚያጨጋግር ብስል ሰው ያሰዋስቡ ሁሉ የፖለቲካ ችግር ባለበት ሁኔታ ተስፋ ማድረግ የምንችልበት የመከላከያ ሰራዊት አቅም አለን እንደ ሌሎች ሀገራት እኔ በእኔ እይታ ጄኖሳይድ የተካሄደበት ብዬ ነው እኔ አራት ነጥብ ማስቀመጥ ከውዱ አንጻር አዎ እኔ ኢንተርናሽናል እንትን ኮሚኒቲም ብለውታል እኔም እንሰጠው ፐርፐዝሊ የተደረገ ለዛም እኮ ነው እኔ ወደ መከላከያ አልጠሩኝ ተላላኪ ይዘ ተለጣፊ ይዘ እንዴት አድርገ ነው ዶክተር አብይ ሊያግዝ የሚችል ሰው መፈለግ ያለባቸው ዳይሬክሽን ሊያገዛቸው ሊያማክራቸው የሚያስፈልግ ሰው ነው መያዝ ያለባቸው እንጂ አማራን የሚጠራ ወይም ትግሬን የሚጠራ ወይም ኦሮሞን የሚጠራ እየሰበሰቡ የሚሉ ከሆኑ እሳቸው መሬኔ እንደ መሪም ክራይቴሪያ አልወስዳቸው ምክንያቱም ሀገር ትልቅ ሀገር ነው እየመራ ያሉ ሁለተኛ ሶስተኛ ዜጋ ሆነ የምትኖርበት ዘመን ነው ያለው ስለዚህ ብልጽግና ማለት የባሰ ህውሃት ማለት ነው በተለይ የኦሮሚያ ብልጽግና ነው ማለት የአማራ ብልጽግና ፎርጅድ ነው የትግራይ ብልጽግና ፎርጅድ ነው የኦሮሚያ ብልጽግና የበላይነት አለ ስለ የኦሮሞ ህዝብ ተጠቅሟል ማለት ግን አይደለም ይያዝልኝ የኦሮሞ ህዝብ እየተወጋ ነው እየተጨፈጨፈ ነው በሄሊኮፕተር በድሮን እየተመታ ነው እንደማንኛውም ኢትዮጵያዊ ምንም ነጻነት ያላገኘ ነው ስልጣኑን ያስረክቡስ ከማለት ድረስ ነው እንግዲህ ፓርላማ ላይ የሰማናቸው እንድምጾችም ጭምር ሰዎች በአንድ ሌላ መንገድ ይሰማሉ ግን እርሶ ግን መጀመሪያ ውስጥውን ውጭ ዳርዳራይ ውጭ አዩ ብዙ ጊዜ ወደ ውጭ ነው ብዙ ጊዜ እንደዚህ አርጋለሁ እንደዚህ ሰርቻለሁ እዩልኝ የሚል ብዙ ካራክተር አይባቸዋልና እኔ አልወድላቸውም ኢትዮጵያ ውስጥ ምክንያቱም ውስጣቸው ማለት አንድ ብልጽግና ውስጥ ያለው እነዚህ ነው ብልጽግና ራሱ ቢያጠሩ ብልጽግና ያለው ሐላፊ ምን እየሰራ ነው ያለው ምን እየዘረፈ ነው ያለው እንዴ ህውሃት እኮ የኦሮሞ ልጆች ዘየደረሱት እኮ በህውሃት እኮ ነው እናልባ አባንገነንም ክፉም ይሁን ቢያንስ የኦሮሞ ልጆች ዚያድ አድርሷቸዋል ያማራ ልጆች እስከ ክብሩ ደመቀመኮን ድረስ ህውሃት ያሳደጋቸው ናቸው እኮ እሳቸው የሚያስቡ ስለ ስልጣናቸው በቃ በዚህ ኦነግ ይመጣብኛል በዚህ ህውሃት ይመጣብኛል በዚህ ፋኖ ይመጣብኛል በዚህ ምናምን እያሉ ስለ ስልጣኗ ስለ ቤተ መንግስት እያሰቡ የሚውሉ ከሆኑ እኔ መሪ አላቸው እሳቸው በኢትዮጵያ የትግል አብቅቷል ብሎ ውጤትም አያመጣም አራት ኪሎ መድረስም አይቻለም ስለዚህ ውስጣቸው ማየት አለባቸው ካልቻሉ ይሄ ማድረግ ካልቻሉ ግን አንድ ጊዜያዊ ሽግግር መንግስት ሁሉም ኦነግ በለው ህውሃት በለው ፋኖ በለው ማንኛውም ኢትዮጵያ ውስጥ ያለ ያኮረፈ በሙሉ እኩል ተደራድሮ ሰላማዊ የሆነ ሽግግር ጊዜ አድርገው ጠርተው የጋራ መንግስት እስክትረጋጋ የብልጽግና ካድሬዎች ማንኛውም ነገር መንግስት የተሰጣቸው ኃላፊነት ለግላቸው መጠቀሚያ እያረጉት ነው እኔ ሌላ ጊዜ በሰፊው ዲቴል አወራለሁ እና በጣም በሚያሳፍር ፍርሃትን ይሉንታ ምናምን የላቸውም ማትችሉ ከሆነ አስረክቡ እውነት አገር ከምትፈርስ እሳቸው ስልጣናቸው ቢያጡ ይሻላሉ እያስባለሁ